اوكي بتشاين نبر كنا سواسر تلواوت كن دنسر يا جماعة مرة مرنو مرچاو يا سفان بالجالار غورو جا علون ماري لاي كفتانا وهل ميدا بلاو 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 علون مريت لاي كفتانا وهل ميبلو تكربتو سلام سلام ودي كي داركشن بيت سب تكتيوش اندي ناچو زارين بابده فيديو متنا لنتن زنا فتيا رقل بيا سب كتن فيديو عمت اچه لا چوال لون غري زاري دريل ميوزيك نوري اختم نادرگو ميوزيك فيديو نو እነዚህ ሁለት ሙዚክ ቪዲዮዎች እንግዲህ አንደኛው ኦን ዘ ቶፕ ወደ ላይ ሚሊል ቡራ ወጥቷል ሁለተኛ ደግሞ በጣም ታግሽህ ነበር ብሏል አይም ስሞክ እነዚህ ልጆች ማጣቋቸው ከሆነ እንግዲህ ይሄ ልጅ ሪአክት ሰርቶባቸው ነበር ከዚህ በፊት ቢፍ ነበራቸው ምናም ነገርና ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ እንዳትረሱ አዲስ ቻናል ነው ያበረታቱት ቀጥታ ወደ ቪዲዮ ብላክ ስቱዲዮ እሺ I'm a mother. ምንድን ነው እየተሰራ ያለው እዚህ ሀገር ምንድን ነው እየተካሄደ ያለው አይ ለውጥ አለ አቀራረጽ ምናምን ኢፌክት አጨማመር ምናምን እየተመቸኝ ነው እና አሪፍ ላይ ነው ከጅምሩ በጣም እየተመቸኝ ነው ለኛ ወደ ግን በስቷል ጋዜጠኛ በጣም ታግሼ ነበር አሁን ግን ይበቃኛል ደምበቀ ስትዋሸኝ በጣም ታግሼ ነበር አሁን ግን ይበቃኛል ማንን ነው who is he ማንን ነው የሚለውን ነገር አስምሩልኝ እንዴ እንደቀላል አሁን ግን በቀ በቃኝ ወወሽ አሁን ግን ይበቃኛል ደምበቀ ስትዋሸኝ አምኜሽ እንደቀላል አሁን ግን በቀ በቃኝ መዋሸት ሰልችቶኛል ጀለሴ ባትኖሮ አሳይ ነበር በተግባር ኦኬ መዋሸት ሰልችቶኛል ጀለሴ ባትኖሮ አሳይ ነበር በተግባር ከጀለሱ ጋር ነው ምንድነው ወይስ ጀለሱ ከዚህ ጀማ ወጥቶ ነው ዋሽቶት ነው ምንም ማቀው ነገር የለም እዚህ ጋር ማለት ጀለሴ አብሮ አደገ ማንኝዬ ነው ወንድም መዋሸት ሲቀርቶብህ ብንኖርስ በሰላም ትስሪ ቀን በቀን መቀበል አቃተኝ ለምን አትሰወኝም ከሚጨንቀኝ አንተን ነውና አባባሉ መሰላን ነጋ በለው ግን እውነት ኢፌክት በቃ እኔ ምንም በጣም አሪፍ ነው የሰሩት በቃ ከእንትን አንጻር ከዚህ ሀገር እንትን አንጻር በአሪፉ እየተሰራ ነው ለውጥ አለ ብዬ አስባለሁ ድሪል ላይ ማለት ነው ወነቱን ሰናግሮ የመሸበት ማደር ያለምንም እንከን ያለምንም ስህተት ሲዘለባብደው ቁጭልናም ሽተን ሲኮን ተከስተሽ ድንገመጣች ተጠቃቀሽንና ይገዘኝውጣች ረበለው ሌላ ታሪኩስ ገባውን ደሞ ቺኳም ተከሰተች እሺ እሺ እስቲ አልቦም ሽዋት ረዳን ከመሰም ለጠን ሮጠን ወጣን ብሰጋ ማንደሌ በቀየረን ስንዝናናም ሽተን እየጨፈርን አንዱ ተመክቷት በክፉአይን እንዴ ረበለው ነገር ትሩ ስቶሪ ነው ምንድነው ነገሩ ነው استينس موغل بالا يالف كلاندنيا زور تدغمو بيي يتبكوي تراش جون يزو تغاتتصاص اني متونا غلبتكوت بلا تاغساو كذا بوالا كن متو جوان انتن سيل غلبتو معنات ستوريو اني يتناغرش نو يا ايتيو انتنا ما نبره هي كينغ فون بناتش موتوال ريست ان بيس نلالن كن بتام كينغ فون بقى يراشوان تاريخ يتناغرش نو ራፕ መታደርጎ ማለት ነው እና ይሄ ኢትዮ ኪንግ ቡን ብየሻሉ በቃ አንቺ ነውን ማለት ነው ጀለሶቹ ፊት አዋረድኩት ብቻዬን ነበር ኩነሳሰ ተለዋወጥኩኝ እንደነሰ ብስሌ ነው ደቼ ለተ ምን ምን ምንድን ያለ ፊት አዋረድኩት ብቻዬን ነበር ኩነሳሰ ተለዋወጥኩኝ እንደነሰ ኦኬ ብቻዬን ነበር ኩነሳሰ ተለዋወጥኩ እንደነሰ ይላል ነው ደቼ ለተ ኩስል ሲቪሉም ተነሳ እኔ ላስር ወጋዲ ጌሮ ተነጣን ገለሙን በጥብጠን እንዳ ሲቪሉም ተነሳን ይያሰራልና የሆነች አምቡላንስ እንትን የፖሊስ ኢፌክት ገባ ኢፌክት ላይ በጣም በቃ ያሰቡ ነው አሁን ድሪል እየተቀየረ ነው በጣም ማለት ነው እሺ ነሱ ተቀባይ ያዩ ባላየው ልጅ ማስመሳይ ራዲካል ቀሩት ቁጥር ላይ ራቸው ጀምሮ ሁላቸው ከፀሐይ አረ በለው አንቺ ደሞ ማነሽ YNTN እሺ ድምጽ ሌላ ታሪክ ውስጥ ማለት ነው ድምጽ ሌላ ፖፕ ስሞክ ልበልሽ አንቺ ደሞ አረ በለው ያዩሽም ካባት ታይም ይበዛል አንተ ጅሉ ታይም ከመሪስ ፋውሉ ወልፋኝም አዝ ደም ላንተ ቢከፋኝ ከቲቶል ዶ አይወድን ግርግር
من دمسو كده منم يونا انت نو كده يونا عايز سما منم يسمو تقدر من قريب لما بس تقولي አውኑ አለፋኝም አዝጀም ላንተ ቢከፋኝ ከትቶን ተዋዮ ድንግርግር ኮከቡዱ ሃያል ፈሶድን በሎሪ ፋቲኖ ፈርተዋል መሸበር አመኑት በኮኮስ ጀ የካቲት ተወልዶ አይወድ ድንግርግር በቃ እቺ ነው የሰሙት ሌላ ምንም የሰሙት ነገር የለም ካቾልበ እኔ እንትን ቪዲዮ ግን ማለት ነው ሙሉ ለሙሉ የተቀረጸው እንትን ጭላማ ላይ ነው ማለት ነው ማታ ነው የቀረጹት ግን ያለው እንትም ምናምን ነገር ኳሊቲው ምናን ተመችቶኛል ማታ ሆኖ እንደዚህ አይነት ኳሊቲ አሪፍ ነው በዚህ ሀገር ስታንዳርድ ማለት ነው ስማይ እሺ ስማይ ተከሳከስኛ ተምታይ ወደ ፊዝነኛ ወደ ላይ በቃ አሁን ገና ተሰማኝ ተንከሳከስኛን ከመታይ ወደ ፊትነኛ ወደ ላይ እቺ ወደ ላይ የምትልቃል በቃ ግን እቺ ድሪሌ በቃ በዛ በዛ በጣም እማትቀር መስት ይሆነሽ ካልናት ወደ ላይ እሺ አማተ ኩኝስ ዱሳይ ያየው ባናይ ታፈጥነው ሁሌ የሚሰማይ ወረበለው ይህ ከባድ ቅኔ ነው ምንም ልፈተው አልችልም ምን እንደሆነ አላቅም ጊዜ ያስፈልጋል አማተ ኩኝ ከፈጣሪ ጋር እንዳታነካካ ነረ ሰውዬ እንዴ ምን ነካሽ ማን ተረጋጊ እንጂ እንዴ በቃ ይላል ያ ይላል ካቺ ዳንስ ደሞ በቃ ደሪሌ ኮ ዳንስ መስት የሆነ ነገር ነው አተመችቶ በቃ የሰሩት እኮ የሆነ ቦታ ተቀረጹ ስታዲየም አከባቢ ምናምን የሆነ ሹት አይቻለሁ ሌላ መኪና ውስጥ የተቀረጹት አለ ሶስት ቦታ ነው ግን ባሪፉ ነው የሰሩት በቃ ኤዲቲንግ ምናምን ተመችቶኛል ቢቱ ራሱ አሪፍ ነው ምንድን ነው የደፋኸው እዚህ ጋር ማለት ነው ስንት ብር እንደሆነ ታቋለህ ግን ይሄን ነገር ሪሊዮን ፌክ አይታወቅም ብቻ ደፍቶታል ግን እዚህ ጋር በጣም ታግሼ ነበር ያለው ለማን ነው ነው የሚለውን ነገር አስምሩበትና ኮሜንት ላይ ጻፉልኝ እስቲ ካወቃችሁ ኪዳ ኢስት ፕሮዳክሽን ይላል ሊል ቡራ ኪዳ ኢስት ኦን ዘ ቶፕ እሺ ቢት ይላል ይሄን መጨለማ ነው የጀመው መራመድ ነው ምርጫው እያሰፋን ብልጫ ላርገው ሩጫ አሎንም ማሬ ላይ ከፍታ ነው ህልሜ በለው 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 አሎንም መሬት ላይ ከፍታ ነው ህልሜ ብሎ ተከረበተው መሽ መሽ ትከረበታለህ የት ነው የተሰራው ነው ይሄ ከአዲስ አበባ ውጪ ነው አስቦ ሊልቡር ያለው ራሱ ከአዲስ አበባ ውጪ ይመስለኛል እና አገባቡ አሁን ይሃሪፍ ነው እና ድሪሌ ግን መከረባበት አሪፍ ነው ወይ የሚለውን ነገር ቫይብ ይሰጣሉ ወይ ድሪሌ እንደዚህ እንደዚህ ምናምን ነው በቃ ቫይብ የሚሰጥ ይሆነች አሉ የድሪል ዳንሶች ራሱ የአክሮባት ዳንሶች አሉ የድሪል ዳንሶች አሉ እና ባትከረበት አሪፍ ነበር ልሻሉ ቡራ ብቻ እስቲ ነው የደሞ እንዲታይ መሰላቸው ማልችል እነሱ ናቸው ጀል ሰርተው እንደደል ተራው ደርሷል አሁን ተራው ደርሷል ለኛ እነሱ ናቸው ጀል እና ማን ነው ተራው ደርሷል የኛ እቺን ኢፌክት እዚህ ጋርም አለ የሆነ ዋይድ አንግል አድርጎ የሆነ አሪፍ ኢፌክት ነው ይሄንንም በማታን ይሰሩት እንግዲህ ላርጎዝም ይሄን ወጣ ተጻን ግምግም ድሪል ሲባል ሰምቷል ግን ላርጎዝም ይሄን ወጣት ማን ነው ወጣ ተጻን ያለው አረ በለው አቁም ግን ተሻሽሏል ለኔ ስመጣ ግን ያኛው ቢች ፈርቷል ሆኗል ሆምቦይ ቢች ያሉት ልጅ ፈርቷል ሆኗል ሆምቦይ አጸያፊ ቃላቶችን ለምንድን ነው የምትናገረው ነው አሁን እኔ ሊልቡራ የሚደብረኝ ነገር ይሄ ነው አነጋገር ላይ የሆነ ተውላቀ ግስና ተውሳቀ ግስ የሚባሉ ነገሮች አሉና እሱን ነገር ምናምን ትላለህ ማለት ነው ፈርቷል ሆኗል ሆምቦይ ቢች ያሉት ልጅ መግደል ጀመር ቡራ ፈጭ ሁሉም ፈርቷል ነስቷል እጅ
ايه النجار فيديو مولو نكرتوت اني بسلك انا استوقال انا يتتقمت افكت دمو كابكت نو كابكت افكتن بقى تتقاكمو تال انزي ملبس بيتشا ماس مسالون جيلو بطال مطاللون ايا قوم دريل سلبو لا كلاچو استي بيتون يردا ولا راسوستاتون حصان بيروت هيقدم اباتون يمسلو ولا ب حصان بيروت هيقدم اباتون يدريل اباتنن يياله نو زي غير معناتن سيريسلي اسمروبت ለተውሱን ካላወቀ ስማልን ገራው ተረቱን ነክቻለሁ ስሜት እንዛን ወረኛ ዘረኛ ወርቀቴን ሲመኝ ሆኛለሁ አንደኛ ማንንም ማስቆመኝ ሰውጫጫ ተግፊታቸው ወሬ ድጋፎኔ ለኔ ለኔ አይ እነት ለመናገር ሊልቡራ ባሪ ፍለውት መጣለች መሻሻል አለ ከድሮና ካሁን እንትን ሳይ ይሄ የሆነ አሪፍ ለውጥ አለ ለተመጠን ከነሙሉ ክብሬ አልሰማን በራለው እንደነስር ከላይ አይቶችን መገለው አልሰማን በራለው እንደነስር ከላይ እቺ ንስር እዚህም ተደገመችው አነሰረና ወደ ላይ የማይጠፉ ቃላቶች ናቸው ከንት ያለ ምንም ከልካይ WDS ጀማ ሁሉን በዳይ ገዳይ ተዘኖ አረ በለው ተጠንቀቁ እንግዲህ so be careful በዳይ ገዳይ እንዴ መርደር የሆነ ቡድና እንዴ ከባድ ጊንግ ነው በቃ WDS ጀማ አስቲ እሺ WDS ጀማ ናችሁ አወቀን እሺ ነው መፍጠር ነው ሁሉ ጊዜ ወደ ላይ ወደ ላይ ወደ ላይ ጠይቄ አላገኘው ምንም ፈልጌ ባታ ባይመስልም መንገዴ who is he ማነሽ አንቺ ኪዳ ኢስት እሺ እስቲ ለይ ወደ ለይ ወደ ለይ ጠይቄ አላገኘው ምንም ፈልጌ ባታ ባይመስልም መንገዴን ግን አላቆምም ወዳጅን ግን አላስከፋም ለጊዜው ነው ነው በጎዳ ሁሉ ማልፋው አይመስልም ፀሐይ ወጣ ማታ ነጋረካ ተራው ሲደርስ ሁሉ በከፈታ ጊዜ አሪፍ ነው ግን ዳውንሎድ አርጋችሁ ነው ተጠቀማችሁት ወይስ ሚክስ ነው እኔ ምን ግራ ገባኝ ምንም በቃ ቢቱ አንድ አይነት ነው ማለት ነው እና የሆነ ቢቱን ቀየር ብታርጉት ከፍሎው ጋር የሆነ ሰዓት ማለት ነው አሪፍ ነው እና ደግሞ የተቀረጻችሁበት ቦታ ምን እሺ ነው አንድ ቦታ ነው የተቀረጻችሁት ስካውን እንግዲህ ምንም የተቀየረ ቦታ የለም እንግዲህ እስቲ ወደፊት ምን ነው ይሆናል ከተቀየረ ጊዜ ዋልፋል ባይመስልም ባይመስልም ተስፋ አልቆርጥም ታብታብ ይቀርም አምላክ አለ ችግሬን አይወድም አትንገረኝ ፈተና ነው ብለህ ግልጽ እኮ ነው እኔ የሚያለፋው ከቻልክ ዳያግ ምን አዋጣ ከቻልክ ዝንበል መንገድህን ቀጥል ግልጽ እኮ ነው እኔ የሚያለፋው ከቻልክ ዳያግ ምን አዋጣ ከቻልክ ዝንበል መንገድህን ቀጥል ካደረሰ ያንተም ተራ ይመጣል ብታልፈውም ችግር ይቀጥላል ያንተ ተራ ይመጣል ብታልፈውም ችግር ይቀጥላል ስለምን እንደሆነ ምንም እንትን አላለኝም ሲንስ ሲሰጠኝ ነገር የለም ግጥሙ ማለት ነው እና የሚያዝ ነገር የለም አስመሳይ ነው ሁሉም ትብለባሽ ባሽ እኔ ሰምቶ ያወራለ ደራሽ ምክንያቱም እንደነው ጠየቁም መልስ የለም አስመሰል ተጎሉ ትግሞ የትጋ ነው ያለው ተዚጋ ከጀርባ ያወራሉ ፍለፊት ነገርን ጥፋት ይላርመው ገኔ ንግማታ ከጀርባ ያወራሉ ፍለፊት ነገርን ጥፋት ይላርመው ያውን አሪፍ ግጥም ነው እሺ በቃ አንድ ነገር ነው እዚህ ጋር አሁን ያስኩትና ቦታውን ግን እስካሁን የተቀየረ ነገር የለም ምንድነው እንዴ ማታም የሰሩት እዚህ ላይ ነው አሁንም እዚህ ላይ ነው ምንድነው ገኔ ንግማታ አይተለሱ አጥንገረው አመል ካለበት ግን ጅጁ ላከበለው ለሱ አጥንገረው የኔ ንግማታ አይተ አመል ካለበት ግን ጭሱ ላከበለው ዋስ ምንድነው የምትለው ሰው ምንድነው እየተካሄደ ያለው እዚህ ሀገር ውስጥ እንዴ ወደ ላይ የሚለው ክሊፕ እንግዲህ ይሄንን ይመስላል ሊልቡራና ኪዳ ኢስት እንግዲህ አሪፍ ነገር ነው ሊልቡራ ለውጥ አይቻለው አሁን እንግዲህ ግምገማ ምን ሰጥበት ሰዓት ደርሷል ቢቱ ተመችቶኛል ግን ትንሽ የሆነ አንድ አይነት ሆነ ቢቱ እና ትንሽ ቀየረ ነገር ቢያደርጉ አሪፍ ነው የሆነ ሰዓት ከመጀመሪያው እስከ መጨረሻው ምንም የተቀየረ ነገር የለም የማhall ላይ ኢፌክት የቢት ምናን ብጨምሩበት አሪፍ ነው እና ደግሞ ሁለተኛ ግጥሙ ከድሮ ይሻላል ትንሽ የሆነ ለውጥ አለ አቀራረጹ ምንም አልተመቸኝም የሚባል ነገር አለ ስለ ሙሉን በቃ የሰራችሁት እንት አንድ ቦታ ነው ማታም አንድ ቦታ ነው ቀንም አንድ ቦታ ነው በስልክ ነው ተቀረጻችሁት ኢፌክትም የጨመራችሁት በካብከት ነው እና አሪፍ አሪፍ ኢፌክት ብትጨምሩ አሪፍ ነበር እና ለዚህ ክሊፕ እንግዲህ ከ10 7.5 ሰጥተናል ማለት ነው ኤም ስሞክ ዋንቴን ዮሊቭ ቢትስ የኦሊቭ ቢትስ እንግዲህ ተመችቶኛል ለዚህ ክሊፕ እንግዲህ ስንት እንሰጣለን ቢቱ ተመችቶኛል ለኦሊቭ ቢትስ ፍሏቹም ተመችቶኛል ምናምን ትንሽ ዋንቴን ላይሪክስ ብጨምር አሪፍ ነው እንትኑ ላይ አቀራረጽ ኢፌክት ምናምን በጣም ፒሳዬ ነው ለዚህ ክሊፕ እንግዲህ
سنت نسدوالن كاسر سمنت نتب ولد ستنوال لزاري نبرن فيديو إهنني مسلال انجدي زنا فتان دالاچو تسفاد رقالو لچانالو عديس كهوناونم لايك شير سبسكرايب بمادرك چانالو نبرن تاتو عديس چانالنو قد اندي قرب اللاچو متفلقوت من نيو ميدريل ميوزيك كالة ومنتلي اسكامتو لين زنا فتان دالاچو انجدي تسفاد رقالو يمشاچو